በደቡብ ወሎ ዞን የመካነ ሰላም ነዋሪው አቶ መርከቡ አንበሴ አሸባሪው የተነጎራሪ ኃይል ለመደምሰስ ልጃቸውን ግንባር ከመላክ ጀምሮ ሳቸውም አካባቢያቸውን ከሰርጎ ገቦች በመጠበቅ ኃላፊነታቸውን ሲወጡ አገኘናቸው። እኔ ብቻም አይደለሁም ልጀንም 18 ዓመት ወጣት ነው የላኩት። አሁን ያለው እንደውም ያው ሰሜን ግንባር ነው ያለው። እኔም ቢሆን በተቻለ መጠን እኔ ከማንኛውም ወጣት በላይ መሄድ መስራት የምችል ነኝ። አሁን በአሁኑ ሰዓት ፀሐይም ብርድም ተቋቁሜ ወያኔን በግንባር መፋለም የምችል ነኝ። የሽብር ቡድኑ ፊት ለፊት ከታጠቀ ኃይል ጋር የመዋጋት ወኔ የሌለው ይልቁንም ከሰብአዊነት እሴት ባፈነገጠ መልኩ የሚንቀሳቀስ መሆኑንም ነው አቶ መርከቡ የሚናገሩት። ጦርነት ቤተ ክርስቲያን ውስጥ አይደረግም፣ ጦርነት መስጊድ ውስጥ አይደረግም፣ ጦርነት ገበያ ውስጥ አይደረግም፣ ጦርነት ከተማ ውስጥ አይደረግም። ጦርነት ህዝብ ተሰበሰበበት፣ ንጹሐን ህዝብ ተሰበሰበበት አይደለም። ጦርነት ጀግንነት ማለት የመንግስት ወታደር ካለ ከልዩ ኃይሉ ጋር ከመከላከያው ጋር ከፋኖው ጋር ከተለያየ ይመጥነኛል ካለ አካል ነው መጠም ያለበት። እነሱ እኮ እየገጠሙ ያሉት ከሴት ጋር፣ ከሊጥ ጋር፣ ከጨው ጋር፣ ከበርበሬ ጋር፣ ከሽሮ ጋር፣ ከእንስሳ ጋር። እንስሳን መግደል እንግዲህ እስኪ እንስሳን ምን አለው አርዲው ቢበሏቸው። ልክ እንደ አቶ መርከቡ ሁሉ የመካነ ሰላም ከተማን ጸጥታ በመጠበቅ ረገድ ሌሎች የከተማዋ ነዋሪዎችም ተሳትፏቸው የጎላ ነው። በህገወጥ መንገድ ሲዘዋወር የነበረ የጦር መሳሪያን ጨምሮ ተጠርጣሪ ግለሰቦችንም ወደ ህግ ለማቅረብ መቻላቸውን ነግረውናል። ይህንን የእኛን ከተማ አልፎ የሚሄደው መስመር ዋና ኮሪደር ከመሆኑ ጋር ተያይዞ በርካታ የሆኑ ሰርገገቦች በዚህ እንቅስቃሴ ላይ ሲያደርጉ ይዘናል። እንደ አካባቢያችን ያው ማህበረሰቡ ከወጣቱ ጋር በጋራ ተቀናጅቶ ሰላሙን እያስጠበቀ ነው ያለው። በቅርቡ ወደ 480 በላይ ተተኳሽ ጥይቶችን ገቢ አድርገናል። የተለያዩ ግለሰቦችንም ለፖሊስ ጣቢያ ገቢ እያደረግ ነው። በዚህም የፖሊሱ አካላት ትብብር እያደረጉልን ነው። አሸባሪውና ወራሪው የትግራይ ኃይል ዳግም ማንሰራራት እንዳይችል አድርጎ መደምሰስ እንደሚገባም ነው ነዋሪዎቹ የሚናገሩት። ከኛ ከአማራ አስወጥተን የመጨረሻ እዛችሁ ጓደኞቻቸው ከወጡበት ጉሬ መልሰን አስገብተን ጓደኞቻቸው የሞቱበት ቦታ ላይ አሁንም እነሱን መግደል ህዝባዊ ትግል አድርገን ለአንዴና ለመጨረሻ ደምስሰን ኢትዮጵያን ነጻ ማውጣት፣ አማራ ነጻ ማውጣት ነው የሚፈለገው። በቀጥታ በአንድነት ተነሳስቶ በአጭር ጊዜ ውስጥ ደምስሰን ወደ ልማት መዞር መቻል አለብን የሚል አስተሳሰብ አለ። የመከላከያ ሰራዊት አባል የነበሩና በክብር የተሰናበቱት ሻምበል ኃይሉ አለሙ የመንግስትን ጥሪ በመቀበል ለህልውና ዘመቻው ወጣቶችን በስልጠና አብቅተዋል። የትህነግ ህልውና እስኪከስም በንቃት አካባቢ መጠበቅ ያስፈልጋል ነው ያሉት። ትህነግ የሚሰራውን ሴራ እስከ መጨረሻው ድረስ ግብዓተ መሬቱ እስከሚፈጸም ድረስ ሁሉም ወጣት አካባቢውን መጠበቅ የሚችለው አካባቢውን መጠበቅ፣ መዝመት የሚችለው ደግሞ እንዲዘምት፣ መከላከያ መግባት የሚችለው ወጣት መከላከያ መግባት፣ ልዩ ኃይሉን መቀላቀል የሚፈልገውን ወጣት መቀላቀል መቻል አለበት እና አሁን ቅስቀሳ የሚያስፈልግበት ጊዜም አይደለም። እያንዳንዱ ወጣት ይህንን አይቶ አካባቢውን መጠበቅ አለበት የሚል መልእክት ነው ማስተላልፍ። የመካነ ሰላም ከተማ አስተዳደር ማህበረሰብ አቀፍ ወንጀል መከላከል ክፍል ኃላፊና የጽህፈት ቤቱ ተወካይ ኃላፊ ምክትል ኢንስፔክተር ሀብታሙ መርጊያ ማህበረሰቡ ከጸጥታ ኃይሉ ጋር ትብብሩን አጠናክሮ እንዲቀጥል ጠይቀዋል። ማህበረሰቡ ከጸጥታ ኃይሉ ጋር በመቀናጀት አካባቢውን እየጠበቀ ያለበት ሁኔታ ነው ያለው። አሁንም ቢሆን ማህበረሰቡ ህወሓት ከክልላችን እስከሚጠፋ ድረስና ህልውናችን በተገቢ መልኩ እስከምናስከብር ድረስ አሁን ባለበት ሁኔታ ከኛ ጋር ተቀናይቶ በንቃት አካባቢውን እንዲጠብቅ ማሳሰብ ነው የምፈልገው። ለተጠናቀረው ዘገባ አክሊሉ ምንተስኖት ከመካነ ሰላም።